ሄሎ ጋይስ እንዴት ናችሁ? በነገራችን ላይ በቀላሉ ዜማ መስራት ይቻላል። በቀላሉ ዜማ መስራት የምንችልባቸው መንገዶች ብዙ ናቸው። ዛሬ የማሳያችሁ በጣም ሲምፕሉን እና ቀላሉ ነው። እንደምትመለከቱት መጀመሪያ ላይ ስቴጅ ግራንድ መርጫለሁ። ከዚያ በኋላ እነዚህን እንትኖች አዘጋጅቻለሁ። ወደዚህ ከመምጣቴ በፊት ግን ይህን ቻናል ሰብስክራይብ ማድረግ እንዳትረሱ እና ደግሞ ከተመቻችሁም ላይክ ማድረግ እንዳትረሱ። እንግዲህ ከባለፈው የቀጠለ ቪዲዮ ነው። በባለፈው ቪዲዮ ስለ ትዝታ ማይነር አሳይቻችሁ ነበር። ይህን ትዝታ ማይነር ስኬሉ እንዴት ነው ማለት አንድ ስኬል ነበር ያሳየኋችሁ። በተጨማሪም በጣም ቀላል የሆኑ ስኬሎች አሉ። እነዚህን ስኬሎች ፋይንድ አውት ለማድረግ በጣም ቀላል ነው። እነሱን ነው ማሳያችሁ። በመጀመሪያ ትዝታ ማይነር ስኬል የምንላቸው እኛ ሀገር ውስጥ ካሉ ስኬሎች አንዱ ስኬል ነው። አራት ስኬሎች አሉ። ይሄኛው አንደኛው ነው። አራት ስኬሎች ውስጥ ትዝታ ሜጀር እና ትዝታ ማይነር ብለው ትዝታ ውስጥ ሁለት ስኬሎች አሉ። ከነሱ ማይነርን ነው እንግዲህ እያየን ያለ ነው ማለት ነው። ስለዚህ የማይነር ስኬሎች ኪቦርድ ላይ የፈለግነው ኪ ሄደን ማግኘት እንችላለን። ነገር ግን ቀድመን እነዚህን እንያቸው ብዬ ነው። ወደፊት እነዚህ ላምጣና የባለፈው ላይ ያሳያችሁ ምናልባት ይሄን ነበር። ይሄኛውን ያወጣሁት እንዴት ነው? የትዝታ ማይነር ስኬል ለማውጣት በጣም ቀላል ነው። የመጀመሪያውን ኪ ትመርጣላችሁ። ከዛ በኋላ ሁለተኛውን ኪ፣ ከዛ ላይ ሁለተኛውን ግማሽ ድምፅ ሄዳላችሁ። ከዛ ወደ ጂ ትመጣና ከዛ ጂ ሻርፕ። ልክ ይሄኛውን ቲዮሪ ሁሉም ላይ ነው አፕላይ የምናደርገው። ዛሬ ግን የማሳያችሁ ለየት የሚያደርገው በጣም ሲምፕል የሆኑ ስኬሎችን ነው። የመጀመሪያውን ስኬል እንመልከት። ለምሳሌ የመጀመሪያውን ስኬል በቀይ ያሰመርኩት ማለት ነው። ይሄ ቅድም ያሳየኋችሁ ነው። ይሄ የዛኛው ቱቶሪያል ላይም ስላሳያችሁ ሞልቴራ በጣም ቀላል እና ሞር ደግሞ ነጮቹ ላይ ብቻ የምንጠቀማቸውን ወይንም አንድ ኪ ሜቢ ከጥቁሩ ቢጨምር ብዬ ያሰብኩትን ከዛ ቀጥሎ ደግሞ ሙሉ ለሙሉ ነጮቹ ላይ እንዴት መጫወት እንችላለን ትዝታ ማይነር የሚለውን ማሳያችሁ። ወደዚህኛው ስንመጣ ይሄኛው ኦልሞስት ሁሉም ማለት ይቻላል ከኤ ሻርፕ ውጪ ማለት ነው። ኤ ሻርፕን ብቻ ነው የሚጨምረው። ሙሉ ነጩ ላይ ነው የምትጫወቱት ማለት ነው። ይሄኛውን ስኬል ካያችሁት ሙሉ ለሙሉ ማለት ይቻላል ተመልከቱት። ዲ፣ ኢ፣ ኤፍ እና ኤ ሻርፕ ብቻ ናት ሻርፕ ላይ የምትቀምጠው ማለት ነው። ስለዚህ ይሄኛው በቀላሉ ይሄንን መጫወት ትችላላችሁ ማለት ነው። ሶስተኛውና በደንብ እንግዲህ የማወራበት ነጮቹ ላይ ብቻ የምንጠቀማቸው እኚህ ናቸው። እንግዲህ ይሄኛው ስኬል ኦልሞስት ኪቦርዲስቶች ወይም ኪቦርድ የሚጠቀሙት ይጠቀሙታል። ትንሽ ኮርድ ሊቸገሩ ይችላሉ። ኪቦርዲስቶች በብዛት የሚጠቀሙት ነው። ምክንያቱም ነጩ ላይ ስላለ ትራንስፖዙን ማስተካከል ብቻ ነው ማለት ነው። እዚህ ላይም ሲሰሩ ትራንስፖዙን ማስተካከል ትችላላችሁ። ኤ ቢ ሲ ቀጥታ ማለት ነው። ኤ ቢ ሲ እና ከዛ በኋላ እና ኤፍን ነው የምትጠቀሙት ማለት ነው። እዛው ነው። ምንም አይነት ጥቁሮቹን ኪዎች አትጠቀሟቸው። በቀላሉ በነጮቹን ብቻ በመጠቀም ይሄን ፋይንድ አውት ማድረግ ትችላላችሁ ማለት ነው። ከዛ ላይ የፈለጋችሁትን ዜማ መስራት ትችላላችሁ። ትዝታ ማይነር በባህሪው ዜማ ነው ራሱ። ዜማ ለማውጣት ብዙ ጊዜ የትዝታ ማይነር ላይ የተሰሩ ሙዚቃዎች ዘፈንም በሉት መዝሙርን በሉት ይመሳሰላሉ። የሚመሳሰሉበት ምክንያት ምንድነው? ድምፁ ለመያዝ በጣም ቀላል ስለሆነ፣ ዜማም ለመስራት በጣም ቀላል ስለሆነ ማለት ነው። ይሄኛውን ኪውን ቆጥሬን ያስቀመጥኩት ግን አሪፍ ዜማ ሰጥቶኛል። ስለዚህ በዚህ ውስጥ አሁን የተጠቀምኩትን እያያችሁት ማለት ነው።
ወደ ላይ ወደታች እያደረጋችሁ ፒቾቹን እየቀነሳችሁ እያጠበባችሁ ዜማ መፍጠር ትችላላችሁ። በጣም ሲምፕል ነው። ይህ ቪዲዮ በጣም አጭርና ሲምፕል እንደሆነ ተስፋ አደርጋለሁ እና ኮሜንት ላይ የተመቻችሁን አስተያየት መስጠት መጠየቅ ትችላላችሁ። በጣም አመሰግናለሁ። በተጨማሪም ሰብስክራይብ እና ይህን ቪዲዮም ላይክ ማድረግ አትርሱ። ቴንክ ዩ